ኛማረ ኮኖኔሩ ተያዘ ደሙ አረጉድ ጉድ ልንገራችሁ ሙርከኛ ሳይ የሙርከኛ ብሎ ደሙ በኢትዮጵያ ብሮድካስቲንግ ወይ በየ ሰው ጋር ደወልኩና ምንድነው ችግር አለ እንደና ይባክሽ እናምና እንግዲህና ከዛ ኢትዮጵያ ብሮድካስቲንግ ገባው ማለት ነው አዩ ሙርከኛ ብሎ እኔ እንደውም አንድ ጊዜ መኪና ተበላሽቶብኝ ሆነ ጋራጅ ቤት ይሰራልኝ ልጅ አለ ዛ ተክላይ ማለት እሱ መሰለኝ ግን ስለውነት እግዚአብሔርና ተክላይ ነው ተክለ ማርያም የሚባል የዛሬ 2015 ሄድኩ ጊዜ አንድ ደስ የሚል ልጅ ነበር አንድ ቆራዶ መኪና በየአምስት ደቂቃ እውነታቸው ከጀርመን ይመጣል ትግሬ ነበር እዛ ተክለ እሱ ነው እንደያዙት ብዬ እንደያዩትና ለነገሩ በዚህ በስድስት አመት ውስጥ እኔ ራሴ አይኔ ደክሟል ልጅ ጠሊቅሳ አላቅም ግን እሱን ይመስላልና ከዛ ስራ ለፈልጎታል ምናምን ይላል እኔ ማ ተክላይ መሆን አለበት እዛ ጋራጅ ቤት እዛ እንትን ሲሰራ የነበረ ብዬ ከዛ መጡና ደግሞ የሆነ ህፃን ልጅ ውይ እኛ ቴሜች ላይ ለመድ ነው ኢትዮጵያ ብሮድካስቲንግ አሁን ሰው ምን ብዬ ልንገራችሁ ምን ብዬ የሆነ 5 ስታር ሄዳችሁ ያ ምን የመሰለ ምግብ መብላት ለምዳችሁ በአንድ ጊዜ ታችሁ ወርዳችሁ ጣሳ ተራ ገብታችሁ ሽሮ ስትበሉ እኛ ቴምች ላይ ለጊዜው ሙርከኛ ብናጣና ወይ ብለን ወደ ኢትዮጵያ ብሮድካስቲንግ ብንሄድ ጭራሽ የሆነ ከጋራጅ ቤት ተክላይ ነው ያመጣችሁ ማሳየት ጀምራችሁ አሁን መማረኩ ነው አብይ አህመድ ወንድነት ናይ ማረከና አውይ የማረከም ማላያች ወይ አይ ሙርከኛ ላይ አይ መማረክ አላያችሁ ታንክና ምንድነው ስሙ እናቴ እነዚህ እንዲ እኛ የለመድነው ታንክ ሲማረክ አውሮፕላን ሲወርድ ዶፍ ዶፍ ሲል እኛ እኮ ሙርከኛ ብቻ እኮ አይደለም ያየነው የኃይሌ ገብረስላሴ ሻለቃ ኃይሌ ገብረስላሴ ሩጫ ቢመስል ሙርከኛ ለምደን እችልች የምታክል ከገራጅ ቤት እየለቀፍ እያመጣ ትግራይ ነኝ ምናምን ሲል አይመቸን ምንደስ እኛ ትልልቅ ነው ትልልቅ ግድንግድ ሙርከኛ ነው የለመድነው ግድንግድ አም ፍሮም ምናምን የሚል እንግሊዝኛ የሚያወራ በሙሉ ሙርከኛ ቡፌ እኮ ነው ሙርከኛ እነዚህ ሙርከኞች ቢያገኙኝ እንደ ስጋይን ዝልዝል እኮ ነው የሚያደርጉት። እኔ ደግሞ አንጀቴ ራስ ነው ያለው። አብሶ ኢትዮጵያ መከላከያ ተማርካችሁ ሳይ ያ እናንተ ሰላም